ሁላችንም የነቃ ተሳትፎ ሊኖረን ይገባል። ባቅማችን ኮንትሪቢዩት እናደርጋለን ነገር ለኛ ለመሰሎቻችንም ወይም ደግሞ በአካባቢያችን ላሉ ለልጆቻችንም ቢሆን ለወገኖቻችንም ኮንትሪቢዩት እናደርጉበትን ሞቅ ያለ ተሳትፎ ማድረግ አለብን። ለምን የኔነቱ ስሜት መኖር ስላለበት ነው። የኔነቱ ስሜት በቅስቀሳ ብቻ ሳይሆን ፈልቅሮ መውጣት ያለበት ነው። ለዘመናት የነበረ ቁጭት ነውና አያቶቻችን በአድዋ በተለያየ ዓለም አቀፍ መድረኮች የተለያየ ታሪክ ሰርተው አልፈዋል። እኛ ደግሞ ያሁን አጋጣሚ የታሪክ አጋጣሚ ሆኖ ይሄ ነው እጃችን ላይ ያለው ይሄን ታሪክ ለመስራት። በታሪክ ተወዳሽም ተወቃሽም የሚሆነው የኔ ትውልድ ነው። ስለዚህ በተቻለን መጠን ሁላችን ተረባርበን ከዳርና ደርሰውላለሁ። ሉዓላዊነታችን የአንድነታችን መገለጫ የሆነ የጽናታችን መገለጫ የሆነ ትልቅ ሀገራዊ ፕሮጀክት ከመሆኑ በላይ የተለያየ ማንነት ይያለን ግን ደግሞ ከሁሉም በላይ አንድ በሚያደርገን በኢትዮጵያዊነት ባደረግነው ርብርብ ነው እዚህ ያደረስነው። አዲስ ጎጆ ጪ ሆነው የምንኮራበት የለሚኩራ ክፍለ ከተማ ሰፊ ድጋፎችን አድርጓል። ኮከብ መሪ በሆኑ በክፍለ ከተማ አመራሮች የተቀናጀና ያለሰለሰ ድጋፍ ህዝባችን ከዳር እስከ ዳር በማስተባበር በአጭር ጊዜ ውስጥ 25 ሚሊዮን ብር አሳክተዋል። የአመቱ ቅዳቸው 56 ሚሊዮን ብር ነው። በእርግጠኝነት እናንተን ይዘው ከዚህ በላይ እንደምታሳኩ ባለሙሉ ተስፋ ነኝ።